Nike. No. አመንሽኑ ይሄ ያሬን ነጎ የሚሉ ዘፈን ሲያስጠላ በጣም ነው ያስጠላኝ። በቃ ሳንቾ ያሬን ነጎ ግሎማ የሆነ በቃ የሆነ የሚገደግር ነገር ይገርግደው። ኢቨን ታንተ ራስታ ምናምን ስሩንክ አቀናባሪ ነኝ እሳት ነኝ ምናምን ብለህ ታስባለህ እንዴ? ባንድ ቢት 13 ዘፈን እየሰራ አንተ ያሬን ነጎ ደሞ ረሳው። እዛ አውቶቢስ ተራ በእናት ቲማቲም የተረገጠ ቲማቲም እየበላህ አይደል ያደከውና ቀደን እኮ መጀመሪያ ይል ያለፍክበትን ነገር አስተውስሽ። እዚህ ጋር የ2 ሚሊዮን የ3 ሚሊዮን መኪና ስለነዳ አይደለም ገብቷል። ይሄም ቀን ያልፋል። ያን ፊቲዛ አንተ ለአንተ የ3 ሚሊዮን መኪና ይገባል እና ማለት ነው። በጣም አታፍላ። አዲዳስ ቱታ ባረጋ አይደለም ናይክ ጫማ ባረጋ አይደለም ይሄ አይደለም ምርድና። እስቲ ራስን ዞር ብለህ ነቃ ካል ሂድና ጠይቃቸው መርካቶ ያሉትን ጓደኞች። ይሄ ነው የመጀመሪያ ክሊፕ ነይቷል። የዘመናዊ ሶፋ ነው መስሎ እዛ ላይ ጭንቅላት ራሱ አይተዋል። ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ለዛሬ ይዤላችሁ የቀረብኩት በወር 50 ሺህ ብር የኢትዮጵያ ብር የሚያስገኝ አፕሊኬሽን ነው። ያው አፕሊኬሽኑ በጣም የሚገርም የሚደንቅ ነው። አፑ እኔ ስለሌለኝ እናንተ እንድትልኩልኝ ለማለት ነው። አፑ የሌላችሁ ደግሞ ይሄን ቪዲዮ ሼር አድርጉልኝ እንዲልኩልኝ። አመሰግናለሁ።